ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ብዙ ትተረፉ ይበልልኝ። እንኳን ወደ እንስራ ሚዲያ ዩቲዩብ በሰላም መጣችሁ እያለሁ፣ ለቤት አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ እንድታበረታቱኝ በአክብሮት ተጠይቃለሁ ማለት ነው። እንግዲህ ሰብስክራይብ ማድረግ ለእናንተ አያስከፍልም፣ ለእኔ ደግሞ ይጠቅመኛል ማለት ነው። ያው በቤቴ ከ81% በላይ ሰብስክራይብ ሳታደርጉ ነው የምትመለከቱኝ ማለት ነው። እባካችሁ እናንተ አትከፍልበትም እና ሰብስክራይብ አድርጉኝ እላለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ እጅግ በጣም ደስ የሚልም የሚያሳዝንም ነገር አለ። ያው የሰው ልጅ ሁለቱንም ማስተናገድ ግድ ነው፣ ሰው ስንሆን ማለት ነው። ደስታንም ሐዘንም በአንድ ጊዜ ባይመጡ እንኳን በተመሳሳይ ጊዜ ሊመጡ ይችላሉ። አንዳንዴ ደግሞ አንዱ ሲደሰት አንዱ የሚያዝንበት አጋጣሚም ይኖራል ማለት ነው። በዚች ምድር ላይ ስንሆን ማለት ነው ደስታንም ሐዘንም እናስተናግዳለን ማለት ነው። እንግዲህ አብሪሽና ሩታ መኪና ገዝተዋል ማለት ነው። አብሪሽ እጅግ በጣም ደስ ይላል። የሰው ልጅ ስኬቱን ሰርቶ ስኬታማ ሲሆን ሰርቶ ሲለወጥ፣ በተለይ ደግሞ ወጣት ሆኖ ካልባሌ ቦታ ሳይወድቅ በሱስ ሳይጠመድ የተለያዩ ነገሮች ሳይጥሉት እንደዚህ ሰርቶ ቀላል ነገር አይደለም። በነገራችን ላይ ዩቱብ ላይ መስራት ማለት በቀላሉ ቪዲዮ ሰርቶ ብቻ መጫን አይደለም። በጣም ብዙ ፕሮሰሶች አሉት። በዛ ላይ ደግሞ ዝነኛ ሆናችሁ ዝነኝነታችሁን ይዛችሁ ማስቀጠል በራሱ በጣም ቻሌንጅ አለው ማለት ነው። እንደገና ደግሞ አዳዲስ ነገር እየፈጠሩ ለተመልካች አዲስ ነገር ዛሬ ደግሞ ምን ይዞ ነው የሚመጣው ብሎ በጉጉት እንዲጠብቅ ማድረግ መቻል ማለት በጣም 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 እጅግ ብቃትን የሚጠይቅ ነገር ነው ማለት ነው እንጂ ማንኛቸውም በጣም ብዙ ሰው ዩቱብ ይከፍታል፣ ይጀምራል፣ ነገር ግን አይዘልቅበትም ወይም ደግሞ በሆነ ሰዓት በሆነ አጋጣሚ በስህተትም ሊሆን ይችላል፣ በበጎ ነገርም ሊሆን ይችላል፣ በድንገት ሊፈምስ ይችላል። ያ ፌመስነቱ ግን ከ1-2 ቪዲዮ አያልፍም፣ ይወርዳል ተመልሶ ማለት ነው። ነገር ግን በየቀኑ አዲስ ነገር ዛሬ ምን ይዞ ነው የሚመጣው ብሎ ኦዲየንስን በጉጉት እንዲጠብቅ ማድረግ እጅግ በጣም ትልቅ ብልህኝነትና ብቃትን የሚጠይቅ ነው ማለት ነው። እጅግ በጣም ደስ ይላል። እንግዲህ እግዚአብሔር አምላክ በሰራችሁት በደከማችሁት ከዚህ በላይም ስኬታማ አድርጋችሁ ከዚህ በላይም ደስተኛ አድርጋችሁ እላለሁ ማለት ነው። እጅግ በጣም ደስ ብሎኛል እኔ በበኩሌ ለእነ አብርሽ ማለት ነው። እዚህ ጋር ደግሞ አቤኒ ኢንተርቴንመንት ካሜራ ማን የነበረው ማለት ነው ዩቱብ ከፍቶ ነበር እንደምታውቁት። አሁን ላይ 50,000 ገብቷል። በጣም ደስ የሚል የተረጋጋ በብዙ ሙያዎች ያሉት ጎበዝ ልጅ ነው እና እጅግ በጣም ደስ ይላል። ይገባዋል፣ 50,000 ገብተዋል። እንግዲህ ለምለም የሴቶች የበላይ መልካሟ ሴት ያው የእጅ ሰዓት ገዝታ ስጦታ አበርክታለች ማለት ነው። እጅግ በጣም ደስ ይላል። ይገባዋል። አቤኒ እንኳን ደስ አለህ ላለው ማለት ነው። እንዳልኳችሁ ነው ይቺ ዓለም ሀዘንም ደስታም የምታስተናግዱባት ቦታ ናትና እንደምታዩት ደግሞ ዊናምን እንደገጠመ ዋና ቅ ማርያምን እጅግ በጣም ነው የሚያሳዝነው። እንባው በስማምን በቃ ያላቅ ማርያምን በጣም ነው ያሳዝነኝ እንባው እንደዛ ሲወርድ ማለት ነው። ምን እንደገጠማቸው አናቅ። ያው ጠፍተዋል፣ ሄለንም ዊናም ማርኬም ጠፍተዋል። እንግዲህ የገጠማቸው ነገር እነሱ ናቸው የሚያውቁት። ምንም የተናገረው ነገር የለም እዛ ጋር እጅግ በጣም ሆዱሶ ሲያለቀስ ነው ያየ ነው። እና ይኸው እንደምታውቁት ነው በቃ ይቺ ዓለም ለአንዱ ደስታ ለአንዱ ሐዘን በቃ ለአንዱ ውድቀት ለአንዱ መነሳት ናት። ና ምን እንደገጠመው አናቅም። ዊናዬ እንግዲህ እግዚአብሔር ነገሮች ሁሉ የሚያቀል እሱ ነው ሁሉን የሚቻለው። እኛ የከበደን እኛ ከበደን እኛ ማለፍ አንችልም የምንለው ነገር እግዚአብሔር ያቀላል። ና እግዚአብሔር አምላክ የገጠመውን ችግር እሱ ያቅልልህ። እኛ አይቻለንም መሸከም አንችልም የምንለው ነገር ወይም ደግሞ እኛ መፍታት አንችልም በእኛ ዘንድ መፍትሄ የለውም የምንለው ነገር ደግሞ ለእግዚአብሔር መስጠት ነው። እሱ የሚሳነው ነገር የለም፣ እሱ ይፈተዋል ማለት ነው በጊዜውም። እና በጣም ነው ያሳዘነኝ ሲያለቅስ ኤፍሬምና ቡሩኬን ጠርቶ ሲሰናበታቸው እናቶች ራሱ በጣም እያዘኑ እኔ ልጄ ምን ገጥሞት ነው ምን ሆኖብኝ ነው እያሉ አንድ እናት በቃ ማለት እንትን ሲሉ አዝነው አየኋቸው። እንደገና ደግሞ አንድ አባት እንደዚሁ እና በቃ እስቲ ና እኔ ግቢ ግቡና አረጋጉት ብለው ግቢያቸው አስገብተው ምንጣፍ አንጥፈው ምናምን እዚያ አውሩ ሲሏቸው እምቢ ያለ እሱም አልተረጋጋም። እንግዲህ መጨረሻው ምን እንደሆነ አናቅም። እግዚአብሔር አምላክ
መንገዱን እሱ ያቀለለለት ወይም ደግሞ የከበደው የሲት ምንድነው ይሄ እግዚአብሔር እኮ ሸክማችሁ የከበዳችሁን ወደ እኔ ያቀልላችኋለሁ ይላልና እግዚአብሔር አምላክ ሸክምህን የከበደህን እኔ አልችለውም በእኔ ዘንድ አይፈታም ያልከው ነገር ቸሩ መድኃኔዓለም እሱ ያቅልልልን ነው ምለው። እንግዲህ ማርኬና ሄሉም የጠፉበት ምክንያት አናቅም፣ ያው እየሰሩ አይደለም። በባለፈው እንትን ላይ እንዳሉ ከነ አብርሽ ጋር እንደሰሩ ናቸው። ከዛን ወዲህ ወደ ቡታጀራ ተመልሷል። ግን ከዛን ወዲህ ቡታጀራ ከተመለሱ በኋላ አንድ ጊዜ ፕራንክ ሰሩ ከነዊና ጋር። ከዛን ወዲህ ግን ሰርቶ ያቁም ጠፍተዋል ማለት ነው። እንግዲህ የገጠማቸውን አናቅም። ማርኬም የለም። እንደዚሁም ደግሞ ዛሬ በአቢኒ ፕሮግራም ላይ አላየሁትም፣ ሄሉንም አላየኋትም፣ ዊናም የለም፣ ማርክም የለም ማለት ነው። በጣም ያሳዝናል። ምን እንደገጠማቸው ባናቅም ባሉበት ሰላም የሆኑ እግዚአብሔር ይጠብቃቸው እና ይህንን ይመስላል ማለት ነው። ዛሬ እንግዲህ ያው ደስ ስላለኝም ሰዎች ደግሞ ጥሩ ማለት ዊናም አሳዝኖኛል። በዛ ጋ ብና አብረሽ በና አቢኒ ደግሞ ተደስቻለሁ። እንዳልኳችሁ ነው፣ ይቺ ምድር ደስታም ሀዘንም ታስተነጉዱበታላችሁ ማለት ነው። አንዱ ደግሞ እንደዚህ ሲከፋ፣ አንዱ ደግሞ እጅግ በጣም ይደሰታል። ያው ነው የዓለም ነገር፣ ምንም ማድረግ አይቻልም ማለት ነው። እንደዛ ነው ውድ ቤተሰቦች። ከዛ በዘለለ ደግሞ በቃ ልላችሁ የምፈልገው ምንድን ነው ዩቱብ ላይ አንዳንዴ በተለይ ደግሞ በስደት ሆናችሁ ስትሰሩ ምናምን ተስፋ ትቆርጣላችሁ። አድካሚ ነው በጣም ያለው ነገር ማለት እይታ ለማግኘት ሰው ደግሞ በራሳችሁ አይዲያ በተለይ ስደት ላይ ሆናችሁ ያው አንድ አይነት ቦታ አንድ ነገር ስለሆነ የተለያዩ አይዲያዎች መስራት ስለማይቻል አንድ ቤት ውስጥ ስለሆነ ምንኖረው ምንሰራውም ከዛ አንጻር ብዙ ነገሮችን ለመስራት እድሉን ስለማናገኝ ስለማይመቻችንም ቻናላችን ለማሳደግ እጅግ በጣም ነው የምንቸገረው። በጣም ብዙ ዋጋ እንከፍላለን። አንዱ ደግሞ በፌመስ ላይ ተደግፎ በቶሎ ብዙ ሰብስክራይብ ያገኛል። በኖርማል ማንም ሳያውቃችሁ 1000 ሰብስክራይብ ለማግኘት በጣም አድካሚ ነው። ያው በፌመስ ላይ ስትሆኑ ደግሞ እንደምታውቁት ነው፣ ሀይሚ እንኳን በአንድ ቪዲዮ 28000 ሰብስክራይብ ነው ያገኘችው። እጅግ በጣም ደስ ይላል እና በርትታችሁ ስሩ፣ ተስፋ አትቁረጡ። ሀገራችሁ ስትገቡ እናንተም እንደዚሁ በተለያየ አይዲያዎች ሰርታችሁ መለወጥ ማደግ ትችላላችሁ ማለት ነው። ላችሁ የምፈልገው ይሄ ነው። ዩቱብ ከሰራችሁ ይከፍላችኋል፣ ከሰራችሁ ታገኙበታላችሁ። በብዙ ከሰራችሁ ወይም ደግሞ እናንተ ጊዜያችሁን ሰዓታችሁን ሁሉ ነገራችሁ መስዋዕት አድርጋችሁ በስርዓት በአሪፍ ሁኔታ በቪዲዮ ጥራት በኤዲቲንግ በደንብ ምርጥ ምርጥ ቪዲዮ ከሰራችሁ ዩቱብ በደንብ ሼር ስለሚያደርጋላችሁ ቻናላችሁን በደንብ ስለሚያስተዋውቅላችሁ እይታም ይኖራችኋል። ክፍያችሁም የሚገቡትን ማስታወቂያሽ ደግሞ በደንብ የሚቆጥሩ ይሆናሉ ማለት ነው። ምሳሌ ብዙ እይታ ለሌለው ሰው የሚገባው ማስታወቂያና ለትልልቅ በ100 ሺ ቤት በሚሊየን ቤት ያላቸው ዩቱበሮች የሚገባላቸው ማስታወቂያ አንድ አይነት አይሆንም ማለት ነው። ምክንያቱም ትንንሹ ድርጅቱ ራሱ ይሄ ማስታወቂያ የሚያሰራው ድርጅት ትንንሽ ላይ ሲሆን ትንንሽ ብር ነው የሚከፍለው ለዩቱብ ካምፓኒም ለእኛም ማለት ነው፣ ጎግል ማለት ነው። ስለዚህ እንደዛ ስለሆነ ምሳሌ ለትንንሽ ብር 50 ሳንቲም ከሆነ ግማሽ ሳንቲሙን ዩቱብ ካምፓኒ ወስደዋል፣ ግማሹ ለዩቱበሩ ይከፍለዋል። ምሳሌ ነው ምላችሁ ማለት ነው። ለትልልቅ ደግሞ ሲሆን ደግሞ ዶላሩም እንደዛው ከፍ አድርጎ ይከፍላቸዋል። ግማሽ ለዩቱብ ካምፓኒ፣ ግማሽ ለዩቱበር ይሆናል። በብዙ ይሰራሉ፣ በብዙ ያገኛሉ። እንደዚህ ይለወጣሉ፣ ስኬታማ ይሆናሉ፣ መስራት ይችላሉ ማለት ነው። ስለዚህ ልል የምችለው ምንድን ነው፣ በአሁኑ ሰዓት በተለያየ አጋጣሚ ተስፋ የምትቆርጡ ልጆች ምን ልስራ፣ ተምሬ ተመርቄ ስራ አላገኘሁም ብላችሁ የምትጨናነቁ ልጆች ባላችሁ ስልክ ላይ ምንም ነገር አያስፈልጋችሁም። ግዴታ ካሜራ ሊኖራችሁ አይገባም፣ ግዴታ ላይት ሊኖራችሁ አይገባም። ባላችሁ ስልክ ተጠቅማችሁ ገንዘብ ማግኘት ትችላላችሁ፣ ገንዘብ መስራት ትችላላችሁ። በርትታችሁ የተለያየ አይዲያ አምጥታችሁ ልክ እንደና አብርሽ ማለት ነው፣ ሰው በጉጉት እንዲጠብቃችሁ ዛሬ ምን ይዘው መጡ። አሁን አብርሽን ካያችሁት ሁሉም ተመልካች ኦዲንስ የሚጠብቀው ዛሬ ምን አይደጋግምም። በቃ ፕራንክ ከሆነ ራሱ አንድ ጊዜ ነው፣ አይ የሚደጋገም ነገር የለውም። አዲስ ነገር ነው ይዞ የሚመጣ፣ ቀላል ነገር አይደለም። እንዳልኳችሁ አይምሮ ጭንቅላትን ይጠይቃል። ለዛ ነገር ጊዜ ሰጥቶ ሙሉ ሰዓቱን ሰጥቶ ቢሰራው ዛሬ ላይ
የትኛውም ድርጅት ላይ ተቀጥሮ ከሚሰራው ከሚያገኘው ሰው በላይ የጥፍ ጥፍ ጥፍ ገንዘቡን እሱ ያገኛል ማለት ነው። ምክንያቱም በደንብ ከሰሩ እስከ 700 እስከ 800 ሺህ ሊከፍላቸው ይችላል ዩቲዩብ በወር ውስጥ ማለት ነው። ስለዚህ ለዛ ደግሞ ቀላል ነገር አይደለም። ጊዜውን ሰዓቱን እንትን ብሎ አይዲያ ፈጥሮ አዳዲስ ነገሮች ኦዲየንስ ምንድነው የሚወደው ብሎ ሪሰርች አድርጎ በደንብ ሰርቶ ቀመሞ ያመጣል። ያ ኦዲየንስም ደግሞ በሚገባ ተቀብሎታል በያስባለው ያው እየታየ ስለሆነ ማለት ነው። እና ውድ ቤተሰቦቼ ይሄንን ይመስላል። እኛንም ማበረታቱን አይታችሁ ደግሞ ሰብስክራይብ ሳታድርጉ አትለፉ። ምክንያቱም አትከፍልበትም ለእናንተ ምን ኖርማል ነገር ነው ማለት ነው። ለዛ ሰው ለዩቲዩበሩ ደግሞ ጠቀሜታ አለው ማለት ነው። ስለተከታተላችሁ እናመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። እንግዲህ ያዘኑትንም በችግር በመከራ በስቃይ ያሉትንም ቸሩ መድኃኔዓለም በቸርነቱ ይጎብኝልን እኛንም ይጠብቀን እየሰራ ያግኝ ብያለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።